ተመልሰናል። ክብራትና ክብራን ተመልካቾቻችን፣ ለይሉ ጁማአ ነው ፕሮግራሙ። ኸሚስ ምሽት ምዕራፍ 2 ቢስሚከ ነህያ ተገናኘን ከኡስታዝ በድርጋ። አህለ ኡስታዝ። አህለ ኡስታዝ። አልሐምዱሊላህ። ቤተሰብ ሰላም ነው? ማሻአላ። ምናልባት ማንሳት ካለብን ሰሞኑን ከአዲስ አበባ ትንሽ ወጣ ብለህ ነበር። ነው ቤተሰብ ዚያራ ነው? ጎንደር ነበር። ጎንደር ነበር። ጎንደር አማን ነው? አማን ነው። አልሐምዱሊላህ። መርሃባ። ዱዓ ይፈልጋል። ኦኬ። ዱዓ ይፈልጋል። በቃ ዑለማዎቹ አንድ የሚሉት ነገር አለ፣ በዳይ መንግስት ቢኖር ይሻላል ይላሉ። ስርዓት አልበኝነት በጣም አደጋ ነው። አሁን ይሄ ፓወር የሚባለው ነገር ወደ ብዙ ሰው እጅ የተበተነ ይመስላልና ሰዎች እኔ እንደ መንገድ ላይ በቃ አስፋልት ላይ የተተኮሰ ቁም ምናምን እያለ እንዲህ ታጣቂ ሲቪል የለበሰ ታጣቂ ምናምን ኖርማል ነው እና ሶ ዴንጀረስ ሀቂቃ እንደ ሀገር ከባድ ነገር ነው። እነዚህ ነገሮች ዱዓ ያስፈልጋቸዋል። በየጊዜው ተኩስ ትሰማለህ ምናምን ከተማ ውስጥ እንደዚህ አይነት ነገሮች አሉ። መስጊዶችም ብሎ ቦታ እየከለሉ የመያዝ የሙስሊሞች ቦታዎች ላይ ብቻ ዱዓ ያስፈልገዋል። በጣም በጣም ዱዓ ይፈልጋል። ከዛ ውጭ ከኸሚስ ምሽት ጋር በተያያዘ ልዩ ፍቅር ነው ያለው ሰው ለኸሚስ ምሽት። በጥሩ ሁኔታ ቤተሰብ ተሰብስቦ የሚያሳልፈው ነው። አንድ ወንድም እንደውም እንዲህ ወንድሞች ቤት ዚያራ መጡና ቆይ ግን ተቀርጸናል የመጣው አለኝ። አፋጡ ይህኛው ሐሙስ በቃ ላይኖረን ነው ወይ አይነት በጣም እንትን ደስ ይላል ያለው። አልሐምዱሊላህ ትልቅ አብዮት እየፈጠረ ነው ያለው ሚዲያው። ኢንሻላህ አላህ ይጨምርላችሁ። ጀዛከላሁ ኸይር። እናመሰግናለን። እንግዲህ ወንደሮች ያ ሁሉንም እናመሰግናለን። በዋናነት እነሱን ስላነሳን ግን እንዳልከው ሳምንት የተለየ ነበረ። ማሜ ታስታውስ እንደሆነ መዲና ሰማይ ስር የኡስታዝ እንግዲህ ጉጉታችን ስልጣናችን ተጠቀምን ማለት እንችላለን። ሳምንት በእርግጥ ስልጣናችን ያለ አግባብ አይደለም የተጠቀም ነው፣ ለሰፊው ህዝብ ጥቅም ሲባል ነው ስልጣናችን የተጠቀም ነው። እና አንዳንድ ጊዜ እንዲህ አይነት ነገር ሁሉም ነገር ግን ፖለቲካ አድርገው ትችላለህ። ፖለቲካ እኮ ለሰፊ ህዝብ ሰፊ ህዝብ ፖለቲካ አይደል? ሀሳቡን ይወደዋል ብዬ ነው። ተማም ጠባቡ ህዝብ ግን መጨመን አለብ የለም ብለን ነው የምናስበው። መዲና ሰማይ ስርን ለማጠፍ የተገደድ ነው አረዛቅን ወደ ዛሬ ላለማሸጋገር ብቻ ነበረ። በጥድፊያ የተዘጋጀበትን ኡስታዝን በደንብ ሳያቀርብ እንዲሁ ከላይ ከላይ እንዳይሆን ማለት ለርዝቅም ሮጠን ሀሳቡንም ለማዳመጥም ሮጠን አይሆንም የሚል የጋራ መግባባት ላይ ደርሰን ነው ይቅርታም ጠይቀናል። አንዳንድ ተመልካቾች በግልም ያናገሩናሉ፣ ምን ነው መዲና ሰማይ ስር አንድ ቀለም ነው የኸሚስ ምሽት በጭራሽ ሚስ ማድረግ አልነበረባችሁም ብለውናል። እንግዲህ ሰፊው ህዝብ እንዲህ ማለት ስሜት ነበረ። አንዳንድ ጊዜ ጥቃቅን የብዙሃን ድምፅ ካሸነፈ የሚደፈጠጥ ድምፅ ሊኖር ይችላል። እንግዲህ ይቅርታ ጠይቀናል፣ ይቅርበሉን። ለወደፊቱ ልንደግሞም ላንደግሞም እንችላለን። አረዛቅ ላይ በጣም በቃ የሚገርም ነበረ። የእውነት ተመሳሳይ ሀሳቦች ደርሰውናል። ርዝቅ የሚባለውን ነገር ይሄ ሲሳይ የሚባለውን ነገር አንደኛ ራሱ ርዝቅ ከሚባሉ ነገሮች በጣም ትንሹ ነው አሉ። ይሄ ምግብ ምና የሚባለው ዋናው አፊያ ነው። ከሱ ደግሞ በጣም ከፍ የሚለው ራሱ እስልምና ሂዳያ ነው። ደግሞ ልጆችም አሉ እና እኛ እንደውም ትንሽ ምግብ አካባቢ ገበያ አካባቢ በጣም ቆየ ነው ርዝቅ ሲባል እዛ አካባቢ ነው። እንደሱ አይነት አረዳድም ስላለ ጭምር ነው እንደማንም በአዲስ አንግል በአዲስ ማዕዘን እንድናየው አግዞናል ብለውናል በርካቶች። ከዛ ባሻገር ደግሞ ይሄ ለሀላል ርስቅ የሚደረግ ሩጫ በቃ ይሄ ሰውነትን ያው ምንድነው እሳት የተገባው ነው የሚል ሀዲስም አለ አይደል? ባህራን የተገነባው ፈናሩ አውላለ ያው አላህ ይጠብቀን። የምንገኝበት ዘመን በጣም ከባድ ነው፣ ብዙ ቻሌንጆች አሉት። ሀላል ርስቅ ለማግኘት በጣም ፈተና አለው። ፍም እንደመጨበጥ አንዳንዴ እስልምናን ይዞ መቆየት ብቻ ሳይሆን ራሱ ሀላል ርስቅ ለማግኘትም ጭምር ነው የሚመስለኝ። ከዛ አንጻር በብዙ መልኩ በርካቶች ወደውታል ነግረውናል። እናመሰግናለን። ዛሬ እንግዲህ አዲስ የአላህ ስብሃነ ወተዓላ መልካምና የተዋበ ስም እንተዋወቃለን። እጅህ ከምን እንላለን?
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم ዛሬ የምናየው የአላህ ስም ከአርዛቅ ጋር የሚቀራረብ ግን ለየት ያለ ቀለም ያለው የአላህ ስም ነው አልወሃብ ነው አልወሃብ አልወሃብ ሰጪ ማለት ነው ሂባ ማለት ስጦታ ሀዲያ ማለት ነውና አንድ ሰው ወሩን ሙሉ ስራ ሲሰራ ይከርምና ደሞዝ ይሰጣዋል ደሞዝ ኖርማል ነው ለሰውየው ግን ቦነስ የሚባል ነገር አለ ደግሞ ይሄኛውን ለተጨማሪ ለማበረታቻ ተብሎ ሲሰጣው የተለየ ቃና አለው ሪዝቅን በጣም ለምደነዋል አየር ሪዝቅ ነው ፀሐይ ሪዝቅ ነው አፍያ ሪዝቅ ነው ልጅ ሪዝቅ ነው ማለት ብዙ ሪዝቆች አሉ አክቹአሊ ልጅን በተለየ መልኩ ከወሃብ ጋር ነው የሚያመጣው አላህ ቁርአን ላይ በተደጋጋሚ እናየዋለን ብዙ ሪዝቆች አሉ በተለይ ሳዒ ያድርገን ጥረት አድርገን የምናመጣው ነገር ሪዝቅ ነው ያለ ጥረት ዝም ብሎ ደግሞ የሚሰጥ ነገር አለ እሱን ወሃብ ማለት አላህ Subhanahu Wa Ta'ala ባሮቹን በጣም ስለሚወዳቸው ከለፉበት ውጭም ሰርፕራይዝ የሚያረጋቸው ያልጠበቁት ነገር ዝም ብሎ የሚሰጣቸው ነገር አለ ያ ሁለት ነገር ነው ያለው አንደኛ ከሱ መንገድ የራቅነውን ባሮቹን እንድንቀርበው ለማድረግ ነው ሁለተኛ የቀረቡትን ባሮቹን ውዴታውን ለመግለጽ ነው ይላል በነገራችን ላይ ሂባው ማቴሪያሊስቲክ የሆነ ወይም ቁሳዊ ብቻ ላይሆን ይችላል ብዙ አይነት ሂባዎች አሉ እንመጣባቸዋል አላህ ቁርአን ላይ ባሮቹን ይحبهم ويحبونه ነው የሚለው ይወዳቸዋል ይወዱታልም ይላል የሱን መውደድ አስቀድሟል ንጉስ በባሮቹ ለመወደድ ባሮቹ ጥረት ቢያደርጉ አይገርምም ይላል አላህ ግን ተወዱድ የሚያደርገው እሱ ነው ተወዱድ ከሚያደርግባቸው መንገዶች አሉ ሂባ ነው ዋሂብም አይደለም አላህ ወሃብ ነው ዋሂብና ወሃብ ሁለቱ ልዩነት አላቸው ልክ ራዚቅና ረዛቅ ልዩነት እንዳላቸው አልወሃብ ሱፐርላቲቭ ፎርም ነው ሰጭነቱ በአይነትም በብዛትም ሁሉን አዳራሽ ሆነ ጌታ ማለት ነው አንድ ሰው ዋሂብ ሊሆን ይችላል ለምሳሌ አንተ ስጦታ ለኔ ልትሰጠኝ ትችላል አንድ ቀን ሁለት ቀን ትሰጠኛለህ ከዛ በላይ ግን አትቀጥልም የሰው ልጅ ወሃብ መሆን አይችልም ያለማቋረጥ ሁሉንም አይነት በብዛት በጣም ውድ የሆኑ ስጦታዎችን አይሰጥም የሰው ልጅ ስጦታ ጊዜ ተጠብቆ ነው በሁኔታዎች ይገደባል ከዛ የሰጠው ሰው ደግሞ ምላሽ ይጠብቃል መቼ ነው እኔ ለሰርጉ እንዲህ አድርጌለት ነበር የኔ ሰርግ ጊዜ መቼ ነው እንት ነው የሚለው ለሱ ልጅ ሰርግ እንዲህ አይነት ስጦታ ተጠቼ ይዤ ሄጄ ነበር ለኔች ነው ያመጣል እንዴ የኔ መቼ ነው ይጠብቃል ካላመጣህ ቅር ይለዋል ከዛ ስጦታ ያነሰም ከሆነ ቅር ይለዋል የሰው ልጅ ባህሪ ነው አላህ ግን ምንም ነገር አይጠብቅም لو ان اولكم واخركم وجنكم وانسكم كانوا على اتقى رجل واحد منكم ما زاد ذلك في ملك شيء ሁላችሁም ጅኑም እንሱም መጀመሪያውም መጨረሻውም ተሰብስባችሁ በነብዩ ሰለላሁ ዐለይሂ ወሰለም አይነት ልብ ላይ ብትሆኑ በጣም አላህን ፈሪ ብትሆኑ ከኔ ስልጣን ላይ የምትጨምሩት የለም ሁላችሁም ደግሞ በፊርዓውን ልብ ብትሆኑ በጣም ክፉዎች ብትሆኑ ከኔ ስልጣን ቅንጣት ታክል አትቀንሱ والله غني عن العالمين كعلامات የተብቃቃ ጌታ ነው አላህ ስለዚህ ሲሰጥህ ምንም ነገር አይጠብቅም በነገራችን ላይ ሲያጠፋ አንድን ህዝብ
ولا يخاف عقباها كر فدمدم عليهم ربهم بذنبهم فسواها ولا يخاف عقباها بونجلاتشو اللي ما درقو سيات أفاتشو يتفاتون consequence ውጤትም አይፈራም ማለት እኮ ነው አየው ሃያልነቱ ሲያጠፋም በወንጀላቸው ያጠፋቸው ሰዎች እንደው እንደዚህ ይህን ሁሉ ንብረት አጥፍቼ ብሎ لا يخاف عقباها የሚመጣበት ነገር አይፈራም ምንም የሚመጣበት ነገር የለም ሲሰጥም ደግሞ የሚጠብቀው ነገር የለም ካንተ የሚጎልበትም ነገር የለም የሚጠብቀው ነገር የለም የሚጠብቀው ነገር የለም كمحبة قال لمن أجنانينا الله إنيان كمودد قال لمن أجنانينا سنل تهادو تحابو إلى النبي صلى الله عليه وسلم ستو تحت سداتو تودد الله شو لالو فكر كم منا نكسب باتشو فكر كم من جمر باتشو من قدو تشاندو هديان هيبانو ستو تحت سداتس الله لإنيا ستو تحت يالتبك نوغر سيساتن يبلت عندنا الدور وديتاچن دي ود السندن قرب وديتاچن دي چمر نو الله كنيا غني هونو ياله معناته كنيا يتبقق هونو ياله بتام يالطبقناچو الذي يهدي عباده الهدايا الغاليه النادره بلا مقابل للملوس ياله منم كفيا ياله منم ملاش بتام ود يونه ستوتا يميسط جيتها معناتنا الله سبحانه وتعالى انك انت الوهاب نيتبالو يهنن يما درج سلطان يا الله بتجا سلونه نو يلالو انك انت الوهاب انت انتكو انت توكيد نو وهابنت يسو بتجا سلونه معناتنا قدام اندالكو اشوراتب شهر يالله ወራይ ደሞዝ ወራይ ደሞዝ ከዛ የሚጨመረው ነገር ልዩ ነው ልዩ ጣዕም አለው ማለት ነው ሪዝቅ ረዛቅ ከሪዝቅ ሰዓያ ድርገህ የምታገኘው ነገር ነው ወሃብ ደግሞ ሰጦ ሰዓይ እንድታደርግ ነው ያ አላህ የጣም ይደል ራዚቅ ረዛቅ ትጥርና يسطحل رزقه يسطحل وهاب دغمو يسطحنا كذا دغمو روتيل سبحان الله لجكو لفته منامن ادلهم كسا 10 عامت لا تاغين تشلال الوهاب هو الله عز وجل يهب لمن يشاء اناثا ويهب لمن يشاء ذكورا اي كلفلغ وند يسطال يهابو نميلو وهاب كميلو يهاب وند لفلغو وند يسطال سيت ديون لفلغو دغمو سيتن يسطال الله ويجعل من يشاء عقيمه يفلغون دغمو ما يولد لي يدرج يشلال لجي مولد فلغن يالولد نبزو سوتشن نورال መጠጋው ወደ ወሃብ ነው ያ ወሃብ ነው አንተ ጌታዬ ሰጪና አንተ በቃ ስጠኝ ነው ውስጥ ያለው ነገር የሚያሰራው እሱ ነው ማህፀኑን የሚገራው እሱ ነው ወጥቷል ታምር እኮ ነው አይደለም እዛ ውስጥ እኮ የሚፈጠረው ነገር አላህ ሱብሃን ብሎ ሲጀምር በጣም የሚደንቁ ነገሮችን ነው አይደለም በጣም ታምር ነገሮችን ነውና ومن آياته بلوك والله عند تلتلك تعمراته تشتكسو يقول دائنونا ووهبنا له إسحاق ويعقوب ووهبنا له لإبراهيم كونس هد أنا نميل يعقوب أننا إسحاق جيته يفلقون يفترة يمرتال رسالة لمسالي مرجعه بسعي يقنم نبي النت الله لمرطو سو يسطو سطوتا ويختار السو يمرطال لهون نعمه ياجحل يا نعمه الله وهاب سلهون لفت ادلم يا متاو سبحان الله سطوتا نو نجد تسرى الله
أنت كتارك وش يهون نجر الله يكفت اللهن بالله فانستنا لعلم يا نجاري هلت سوتشي ريسبشن عاكو تجبري تبقى لسه الوهاب من دزانة ما درجله سبب يادرسانو سجن كسبب وقار تمت عطيني ما درلهم كده مو زهوت جانا نجارنا متاعين يوم علتنا النزيل يونتو تشارلوت الله سيمرته والله يخلق ما يشاء ويختار سيمرته عمر السبب ما تاكون عمر الله يستاهل كذا راسكن ذا عمر يادرك تاغينو علني انديت كندزي هنا تلاله عنداندي روك يون بحال ني مجمريا حج هيدكو غيزي كعبان سايو يتسمىي سميت يا نو معنات ما ننيني زي يمطاوت يميل نغير يمطابال يونه غنزف سلاله منا من ادلم بتاعو مزو غنزف يالاتشو سوتش يالو غني يالمطو معنات غبطا هيبار هيك الله ميسد سطوتان اندي عينت بوتاوچ لا الله سياسغني حج عمره منا من لا سياسغني يسعي وتيت ادلم الله يختار كيمرطنا باروچون زاغا يقوماچو በጣም ገንዘብ የሌላቸው ሰዎች ሆኖ በየአመቱ የማይቀሩ ሰዎች እኮ አሉ። እንዴት እንደመጡ ራሱ ግራ ይገባቸዋል አንዳንዴ። በቃ ሊያልክ ምናምን ያ አላህ ብለው ማጸናሉ። አንዱ ባለሀብትና ብሎ ይዟቸው ይሄዳል። ሂባን ከአላህ የሆነ ስጦታ። ምናልባት አንዳንዴ ያላሰብከው አንድ መጽሐፍ ይሰጣል። አንድ ጓደኛ መጽሐፍ ይሰጣል። يا مصحف حياتك اللي يغيره يشلال هي هبه كالله يهونه ستوتاه سبب نو يا سو يهونه بروجرام لينك يلكله على الناس قطتا لبهن ينكحل حياتك اللي يغيره يشلال الله بتلاقي منجد انت جاي درسال وهاب نو ميسطبت منجد يسو نو بتام تودو وندم ينورحل لانته اخر ليله متادرجو غوزو بقى دغاف يونه كبا ركن شديد ركن شديد يونه بقى متقيا يونه اجاجي يونه عندما ناينت عند نبي الله هارون ناينت ووهبنا له من رحمتنا اخاه هارون نبيا الى الله سبحانه وتعالى ووهبنا له الوهاب انه ميسطو سطنوا لموسى من رحمتنا كأزنتاتش النوهي أخاه هارون وندمون هارون انستنو نبي نبي هنون اجعل لي هارون أخي واشدد به أزري وأشرك في أمري كي نسبحك كثيرا ونشكرك كثيرا بذات أنتنا تأراها أنتنا مسجنه زند عقاج وندم هارون نادر قلن ينالوت ووهبنا له على الله ستانو صلاتي يسجدك طعم دنك صلات الله لبه ليلي تدله يجلال خشوع يالو صلات اذا فنقل ادرغو متالق سبت اي والله بلفات ميمت ادل الله لبه لا يميطلو نغرال صح يا وهاب يهنن طعم ستاني بلا ودسو متغاترو نعم سبب ادرسال وضا ادرغال يتازسكم فصمحال كن درق صلاه نو متسجدو ويس رطب يا لك قلبهن ميقطاطر امباهن مقطاطر ما تشيلبت ود الله بتام قربت ميسمع اندزاينت غيزيوچ قالو الا انداندي يهونه يهونه ساعات كان فحات ايمانيه يا ايمان يهونو استنفاسوچ قالو لبه لا يزرالو يعني وسط سكن يلالي هي الوهاب ميادرغو نغر نو تسطوچ قالو موهبة يبالل تسدقو اكا الوهاب نو يعني تسد يقتم تسدقو ينور حل ارندي وانا لوريت فانت هزب الاسدم ما يصح ولدتاتشو ان شاء الله هي تسدقو نعم حقيقة الله يكبلاتشو بتام تلك تسدقو نو هي هنن تسدقو الوهاب نو يسد ترى هنا منا من عيد الله
በቃ ግን ከውስጥ ያስገባልሃል ያለ ነገር ኤሌክትሮኒክስ ንዒዘዲን ምናምን ስተተሰጠው ነው የተማሩት ትምርት ያን ያክል ሆኖ አይደለም በልጅነት እድሜያቸው ያው በልጅነት እድሜያቸው የሆነ ነገር አላህ ይሰጣቸዋል የስነ ጽሁፍ ተሰጧል የንግድ በትንሽ ነገር አክቲቭ ሆኖ ነግዶ ሌላው ሰው ረጅም ዓመት የሚወስድበት ባጭር ጊዜ አጭበርብሮ አይደለም በትክክለኛው መንገድ ግን አክቲቭ ሆኖ ቅልጥፍና ያለው ፈህም ያለው ሰው ንግድ ስርዓትን በደም ያውቅ የሚያክሰው ብዙ አይነት ተሰጥኦች አሉ እነኚህ ተሰጥኦች ከአልወሃብ የተገኙ ናቸው አልወሃብ ደግሞ እንዴት ጻፈው ትላለ እንዴት ሊያመጣው ቻለ ይሄን ምንም ኤክስፕሌን ማድረጋት ይችላል ሆነኩ እንዴ ሊሰራ አይችልም ይባላል ብዙዎች ነገራችን ላይ በርካታ ሳይንቲስቶችም አሉ እንደዚህ አይነት ኤዲሰን ከመቶ ከራባው አልወሃብ ሐቂቃ የምታዩ እኔ እንደምሳሌ የኤሌክትሮማግኔቲክ ፊልድ የቀመረው ባለሙያ ሳይንቲስት ማክስዌል ይባላል ራሳቸው ፈረንጆቹ ዝም ብሎ እንዲህ ብሎ አምላክን ጠየቀው አምላክ ራሱ ዝም ብሎ ሰጠው ብለው እስከ ማመን ድረስ ነው የሚደርሱ ኤክስፔሪመንት ማድረግ በጣም ይከብዳል ማለት በሰው አምሮ ይሄ ይሰራ ኤሌክትሪካል ኢንጂነሪንግ ሪስ እናጠና አራት አመት አራተኛ አመት ላይ ነው የወሰድ ነው በግማሽ ሴሚስተር በሶስት ክሬዲት ነው የዚህ ሰው የፎርሙላ የሚጠናው ስድስት ፎርሙላዎች ናቸው አልዋሃብ ለባሮቹ ዝም ብሎ ይከፍታል ገብቷል ሙስሊም የሚሆን አይሆንም አላህ ዝም ብሎ የሚከፍትለት ነገር አለ ያ ተሰጥኦ ግን እኛ እንደ ሙስሊም ثم لتسألن يومئذ عن النعيم በተሰጣችሁ ጸጋ የዛን ቀን የቂያማ ቀን ትጠየቃላችሁ ኢላል አላህ ተሰጥኦአችንን በትክክል ለይተን አዳብረነው ለሰው ልጅ ጥቅም ማዋል አልወሃብን እናመሰግንበት መንገድሱ ነው አንዳንድ ጊዜ ተሰጦ ይኖረንና ወይ ሰው ካልነገረን አንተ ማሻአላ በዚህ ልክ እንዴ ጎበዝ ነህ ለካ በዚህ በዛው ጎበዝነት ቀራል ኤክስፕሎር ታረጋለ በሰዎች በኩል አንዳንድ ደግሞ ቁጭ ብለን እኔ ምን አይነት ተሰጦ ነው አላህ የሰጠኝ መቼም ያለ ተሰጦ የተፈጠረ ነገር የለም ሳናቀው እየቀረን ማዳበር እየተቸገርን እንጂ ሁላችንም ወሃብ ከሆነ ነገር ጋር ነው ይፈጠራል የሆነ ነገር ሰጥቶናል ያንን ኤክስፕሎር አድርጎ አግኝቶ ማዳበር ግን እዛ ላይ ነው ምን ለያየው የሚጠበቅብን ያ ነውና ስናቀው ደግሞ ያአላህ ኒዕማ ስለሆነ በአግባቡ ልንጠቀመው ይገባል ማለት ነው ገጣሚዎች በጣም ብዙ ግጥም ይጠበቅባቸዋል ጸሐፊዎች ብዙ ጽሑፍ ይጠበቅባቸዋል የክሪኤቲቪቲ ወይም የፈጠራ ባለሙያዎች በጣም ብዙ ነገር ለሰው ልጅ የሚጠቅም ነገር መፍጠር ይተበቀባቸዋል ነገራችን ላይ በጣም እየገረመኝ ነበር የፈጠራ ባለሙያዎች አብዛኞቹ ሙስሊሞች መሆናቸውን አስተውላችኋል ሳይንስ ላይ በጣም የሚገርም በቃ ቴክኖሎጂ ምናምን ላይ በጣም ተስፋ አደርጋለሁ በአላህ ፈቃድ እኔም ሁሌም ማለመው ነገር ነው እነዚህን ወንድሞች ተሰጧቸው አላህ የሰጣቸው ነገር ይበልጥ እንዲያዳብሩ የሚያስችሉ ማዕከላትን መገንባት ሀገር የሚቀየረው በእነኚህ ሰዎች ነው ሀገር ጃፓንን ብንወስድ አንድ ተሰጥኦ ያለው ወጣት ለፒኤችዲ አውቶሞቢል እንዲያጠና ተልኮ ገባው ሲገባው ፒኤችዲ ወረቀቱን ትቶ ሀገሩ ወጣ ወደ ሀገሩ ተመለሰ ጠቅላይ ሚኒስትሩ ነው የተቀበለው ኤርፖርት ላይ የጃፓን ጠቅላይ ሚኒስቴር ነው አቀባበል ያደረገልን ለመጀመሪያ ጊዜ ሁለት መኪኖች ሰሩ ጃፓኖች ሰርተው ለአሜሪካ ኤክስፖርት አደረጉ ሲያደርጉ የሆነች ኮረብታ ተራራ ነገር አለች ስሎፖዋ ከፍ ያለ ቦታ እሷን መውጣት አልችል ብለው ሙዚየም አስገቧቸው ገባ የነሱ መኪና ምን አሜሪካኖቹን አዩዋቸው በጣም ትልቅ መኪና ብዙ ነዳጅ የሚወስድ ምናምን ነው እኛ አነስ ያለች ለብዙ ሰው ሊሆን የሚችል ነገር እንዴት አናመርተም የሚል ነው አሁን ቶዮታ ለምን በዛ መልኩ ተቆጣጥሮ ምን አየውና
እነዚህ አንድ ሰው ነው አገር ሊቀየር የሚችለው ግን እህቲዋ እንትን መባል አለበት መንከባከብ ያስፈልጋል እነዚህ ልጆች አሁን በቃ ምን ብለው እንዳይቀሩ እና የሳይንስና ቴክኖሎጂ ብቃት ያላቸው የግጥምም ይሆን የአርት ችሎታ ያላቸው ሁሉም ማከላት ይፈልጋሉ እንደው በብዙ መስክ ወደ ኋላ ሙስሊሙ ኢትዮጵያ ውስጥ እድል ስላልነበረው የመማር ወደ ኋላ ሆነናልና አሁን ሳይንስና ቴክኖሎጂ ላይ እኩል ነው ያለን ፕሪቪሌጅ ማንንም ከማንንም አው እኩል ነው ያለው ሜዳው ሜዳው እኩል ነው እነት ለምን አዲስ ነው የድሮቹ ትምርቶች የነባሮቹ ላይ ወደ ኋላ ምን ገፋባቸው ስርዓቶች ስለነበሩ አሁን ግን ቴክኖሎጂው ኦፕን ሶርስ የሆኑ በጣም ብዙ እውቀቶች አሉ በቴክኖሎጂው እድሉ እኩል ሲሆን አልহামዱሊላህ የኛ ልጆችም ቀደም ብለው እየታዩ የተሻለ እየታዩ ነው ያሉትና እዛ ላይ በደንብ መስራት ያስፈልጋል በያስባለሁ ከሃዲያ አላህ Subhanahu Wa Ta'ala ለባሮቹ የሚሰጣቸውን ስጦታዎች አስመልክቶ እንደተወሰኑትን እንይስኪ በተለይ ከልጅ ጋር ተያይዞ ቁርአን ላይ በምን መልኩ እንደተጠቀሰኒ ቀድም ያየነው አለ ወሃብና ለሁ ኢስሐቅ ወያዕቆብ ፈሀብሊ ሚን ለዱንከ ወሊያን አለ ዘከሪያ ፈሀብሊ ጌታዬ ስጠኝ ካንተ የሆነ ለኔ ወዳጅ የሆነ ሳሊህ ልጅ ረዳት የሆነ ስጠኝ አለ ጅብሪል አለይሂ ሰላም مريمن قال انما انا رسول ربك لاهب لك غلاما زكيا لجل ستش نو كجيتاش يتلاك ملكتنيا ني كمستت غير اهب لك نعم ووهبنا لداوود سليمان لسليمان ما انه لداوود سليمان سته نو الى الله يهب لمن يشاء اناثا ويهب لمن يشاء الذكور كذا دغمو ابراهيم عليه السلام يادرغوتن دعاسنا الحمد لله الذي وهب لي على الكبر اسماعيل تلك هوني بدمي تلك هونو اسماعيل يسطن جيتا مسغانا يجباول صالح سيولدم دعاء من نادرغو بوريكا لك في الموهوب وشكرت الواهب ورزقت بره وبلغ أشده وأنبته الله نباتا حسنا نلال بوريكا لك في الموهوب باقينيه وبتسطه نقال الله بركة عدرق الله سجون مع مسقاني الله حدرقه بتعم نرسال لنكو الله يسطن النعمة بتعم ندو ديفول تارقن منم بكاي موني نبربت يهونه عدرقن ومننا السبونا الله عز وجل يسطن النعمة بدن بدن الناس يا رب الزوجة الصالحة الله نم يسط صالح يهونج ميست عندي تنسيت وين ما عندن وند ولتو تقابيوج يمج الرشا ما عندنتون ما عندنتون بتلكت ما كويت شال يهونو من رجاوش لتسبسبت جلال متاياتشو نقروش نورو جلال قن ريل ما عندنت የውነተኛ ስነ ምግባር ያለው መከባበር ያለው ይሄ ቀላል ነገር አይደለም ትልቅ ኒዕማ ነው الصديق الصالح صالح የሆነ ጓደኝነት ووهبنا له من رحمتنا اخاه هارون سيل ጓደኝነት ወንድምነት ይሄ ራሱ ቀላል ጉዳይ አይደለም ማለት ከምንም በላይ ትልቅ ሂባ ከአላህ የተሰጠን ትልቅ ስጦታ رسول عليه الصلاة والسلام ناتشو بطن تلك سطوتا لقد من الله على المؤمنين إذ بعث فيهم رسولا أي لقد من الله الله يمس أدك عليكم مالتنا الله بك أولتاون ست أجوان بابو الله أجوان مالت بمؤمنوا جلا إذ بعث فيهم رسولا منهم يتلو عليهم آياته أنكسو جوني ميانا بالله أجوان ወደ ተከለኛ ከነርሱ የሆነ መልእክተኛን አላህ መላእኩ ይተልቅ ኒዕማ ነው
جنت ليلة هبانة جنت ليلة القدر ليلة هبانة بدنيا لا سمانيا سو استعمت كأرات طر عبادة كترة الآن يعني ليلة عبادة خير من ألف شهر زي الله عز وجل وهابنا سجنا ترات من نادر قبات شو قد يجون ورالو عندك ما الله سرپرايز ميادرجن كدنجت مياس دستن بزو ستوتا وتشالوت الله عندندوچون بتككل اننا كاتشوالن انداسساچوالن عندندوچو ييهونو ما ناستولاچو حقيقه بزي زمن كبيت بسلام وته بسلام مملسكو تلك ستوتا اني تايم من دميون اتاقمنا جن انزنقوالن ውስጣችን እስትሻዓር ማድረግ ይሄን ነገር በደንብ ማስተንተንና ወደ ውስጣችን ማዝለቅ ይተበቅብናል ማለት ነው አረዛቅ አላህ አላህ عز وجل ጥረት አድርገን የሚሰጠን ጌታችን ነው ሳዒን ሸርጥ አድርጎብናል አልወሃብ ደግሞ ያለምንም ሳዒ እሱ ከፈለገ እንዲሁ ሊሰጠን የሚችል ጌታ ነው ማለት ነው ባረከላህ ዛሬ ይሄን እንደስተን ኢንሻአላህ ሚደንቅ ነበር ሀቂቃ ሁለት ነገር ሳስብ ነበር ቀዳሚው ዛሬ አጋጣሚ አንድ እህታችን እስልምናን ከተቀበለች ሁለት አመቷ ነው እና ቢሮ መጣ ነው የኔ መንገድ ፕሮግራም እህት ሶፊያ ጋር እንዲሁ ሰው ናፍቋት ምናምን መጣ ነው የሚገርመው የመጣችው ሂጃብ የምታረግበትን ሰዓት ለመጨመር ነው አካባቢው ላይ ስትሆን ይሄን ማድረግ አትችልም ያው አያውቁም ቤተሰቦቿ ምናምን ና እንደዚህ ውጥት ብላ ተመለሳለች ምትጣበት ዋንኛ ፐርፐዞ ሂጃብ ውስጥ መቆየት ትፈልጋለች በጣም ነው ይስገረም የነበረው አይ ሆነ ሰዓት ቢሮ ሐሳብ የተለዋወጥን በጣም ኢሞሽናል የሚያረግ ነበር መንገዷ በጣም ከባድ ነው ሁለት አመት እንዴት አላወቁብሽም እንዲህ ያወራት ነበር መጨረሻ አጠገቤ ይህ ነው እስላም የሚል ወንድም ሁሴን ባድሽ የተረጎመው በጣም ቆንጆ መጽሐፍ አለ እስልምናን በቀላሉ ለሰዎች ያስረዳል የውነት ህይወት የሚቀይር መጽሐፍ ነው አሊ ጥንጣዊ አዎ አሊ ጥንጣዊ በጣም የሚደንቅ መጽሐፍ ነው ራሱ ትርጉሙ ቆንጆ ነው አድንቅ ያለሁኝ በጣም ሐሳቡን ግሩም አድርጎ ነው ወደ አማርኛ የመለሰውና እሱን አጋጣሚ ሰጠቻት ነበር አሁን ቀድም መጽሐፍን እንደስጦታ ስታነሳው ስለነበረ ነው አሁን አስቤበት ምናምን ዛሬ ለሳምበዲ መጽሐፍ ሰጣለሁ ምናምን ብዬ አይደለም ቢሮ የገባ የመጣችሁም ድንገት ነው እንዲሁ ለትውውቅ ነበር የመጣችሁና በቃ ስሜቷ በጣም እንግዲህ የሆነ ጊዜ አላቀም እናያት ይሆናል ለኔ መንገድ ፕሮግራም ላይ ኢንሻአላህ ለጊዜው ገና ያው ይሄ አላህ ነሳለታ አስተት ኢንሻአላህ አንዳንድ እድገቱን ያልጨረሰ የምትለው አይነት እኮ የህይወት መንገድ አለ በዛ ሌቭል ላይ ናት ያለችው ማለት ህብረተሰባችን አይን የእምነት ነፃነትን የሚያይበት መነጽር እኔ ልጁ ወደ ሌላ እምነት ቢሄድ እምነት እኮ የልብ ጉዳይ ነው የልብ ነው ማስገደድ አይቻልም እኮ ላ ኢክራሃ ፊ ዲን من دائم يلوت علماءات لا إكراها مالت أي نوع من الإكراها نميلوت لا إكراها في السمة سقدر إلم بمن من قد عند نسو لبون وستي ألن إيمان ما سطاتها تشيلم ليلة أمنت ما تكلها تشيلم قن إيه روابط يزمدنا تسسرو قن فكتل ألبت ليلة أمنت لا يعلو سواج ورسل منا ميماتو وقنو تشاتشون ልጅነች ወይ እህትነች ምናምን አይደል ያ ባለበት መከተል አለበት እንዲህ ማደግ አለብን በያስባል እድገቱ ስላላለቀ አስገድዶ አስፈራርቶ እዛው የማስቀረት አይነት ነገር ይታያል ማህበረሰባችን ላይ በጣም አለ ያው እምነት በጣም ከባድ ነገር ነው ሄዶ የከረሳችን ጋር ስለተገናኘ ነው እንደ ካጥራን ያነሳውት እዛው ውስጥ ግን እንዴት ነው ሁለት አመት አንድን በጣም ብዙ ተግባራዊ እንቅስቃሴዎች አሉትን ሃይማኖት እንዴት መሸሸግ ይቻላል በያት ነበር ማለት በጣም ፈተና እኮ ነው መስላት ኤቭሪቲንግ ሰግዳለች አንተ ጠየቅኳት እሺ እንዴት ነው ሰላት መታረዩ አዛን ሰምቼ የሚመቸኝ ቦታና ሁኔታ ውስጥ ሆንኩኝ ወዲያው ነው መሰግደው ካልሆንሽስ አስበኝ ለዋለው ያውቃል አለችኝ በቃ በጣም ነዘረኝ እንደዛ እኮ ብለን አናቀምኛ አስበኝ ለዋለው ያውቃል የእስልምና በጣም የተለየ ውበቱ ገርነቱ ነው ትለኛለች እና በጣም ደሞ ያን ገር በጣም ትንሽ ልጅ ናት ያን ያህል ትልቅ ምናምን ትላት ማለትችም ሄዶ አሁን ሀዲያ ባልከው ነው ሂባ ምንም ነገር መናቅ የለብንም በጭራሽ ምናልባት ሌሎች ሰዎች ብዙ ነገር ለተቀመጥችልም ህትሆናለች ወደ ራሳችን መለስ እንበል እንደው አላህን
ያ ውሃ ብለን ጠርተን ለምን ነው እናውቃለን ወይ ነው አሁን ጥያቄ። ብዙ እኮ ምን ፈልጋችሁ ስጦታዎች አሉ አይደል? ኻሰተን ከልጅ ጋር አሁን አብዛኞቹ ነገሮች ልጅ ጋር የተገናኙ ናቸውና ልጅ በቃ ቤተሰብ ውስጥ ጋብቻ መስርተህ ምናምን ያለ ልጅ በጣም ከባድ ነው ማለት ያውቁታል የሚኖሩት ህይወቱን የሚኖሩት ሰዎች በእነሱ ያምራል ሐቂቃ ሲያውቁ ዘከሪያ ደግሞ በጣም ይገርማል አይደል? ወሽተ አለ الراس شيئا አይደል? ተቀጣጠለ ጭንቅላቴ ይሄ ራስ ቅሌ በሽበት ተቀጣጠለ በጣም ሙሉ ሽበት ወርሷቸው በዛ ከዛ በኋላ ነው እንግዲህ ወሃብና አለው እንዴ ባለቤታቸውስ አቂር አቂር ማን ይነበረች ምናልባት ሶ አላህ ሁሉንም ማድረግ ይችላል ያ ወሃብ ይያልን በስሙ አላህን እንማጸነው እንደ አሳይመንት ኢንሻአላህ ዛሬ ይሄንን እንወስዳለን አላህ ኢሳምንት የቃል ወሃብ ጋር ወሃብ ጋር ስጦታ ምን ለምን ነው ወላሂ ረመዳን እየመጣ ነው አላህ የኢማን ካፖርት እንዲያለብሰን ስጦታ ነው እሱ ጸጋ ነው ትልቅ ጸጋ ነው እንግዲህ ዱዓ እንደራረግ ኢንሻአላህ ቀጣይ ሳምንት ላይ ደግሞ በሌላ መልካም እና የተዋበ አላህ Subhanahu Wa Ta'ala ስም እናገኛለን ኡስታዝን አብራችሁ ስለነበራችሁ እና መሰግናለሁ ውድ ተመልካቾች በመራፍ 3 መዲና ሰማይ ስር ከአዲስ እንግዳ ጋር እንመጣለን አብራችሁን ቆዩ